ፓስተር ነው እንግዲህ መለ ከቀርቦ ዳጅነታችን ፓስተር መብራቱ ተሻገር ጥሪያችን አክብረ በተጣበበ ሰዓት ካገልግሎቱ ከኤልሻዳይ ጋር ጊዜ ለመውሰድ ከኛ ጋር ስለመጣ ጅጋር ገና አመሰግናለን። ጌታ ይባርክ። ሰላም ለእናንተ ይሁን። በጣም ደስ ብሎኛል ከወንድሜ ጋር ይሄን ደግሞ ድል ለእናንተ ምላካፈል እግዚአብሔር ይሄን በር ስለከፈተ እግዚአብሔር እጅጋር ጌ አመሰግናለሁ። መልካም ፓስተር፣ የመጀመሪያው እንግዲህ ጥያቄ የሚሆነው ከዚህ በፊትም ብንሰራው ግን ቢደጋም ደስ ስላለኝ በተለይ የህይወት ምስክርነት ለሌሎችም ጥልቅ ትምህርት ስለሆነ ድጋሚ ያንን ሐሳብ አነሳለሁ። እንደው የመጀመሪያው ፓስተር መብራቱ እንደዚህ አሁን ፏ በለምናም ሲሉ ሰዎች እንደው በቃ ከሰማይ ዱብያልክ እንዳይመስላቸው ውደት እድገት ከየት ነው እንደው መጫወት ያለ? እውነት ነው። እኔ የቦሌ ልጅ አይደለሁም፣ እኔ የገጠር ልጅ ነኝ። አርማጭሆ ነው የተወለድኩት። በተለይ አንድ ትንሽ ገጠር ገንበራ ምትባል እዛ ተወልጄ ጎንደር ነው ያደኩት እና እዛ ከተማ አደግኩኝ፣ ተማርኩኝ። ከዛ ካሳደጉኝ ቤተሰቦች ትቼ አባቴ ከእናቴ ጋራ ብዙ አልቀጠሉም። እኔ እንደተረገዝኩ በእናት ማህፀኔ ከዛ ተለያዩ በሆነ ምክንያት እሱ በቀደሙት ነገስታት በተለይም በጃንሆይ መንግስት አስራልቃ ጦር ሰራዊት ነበር አስመራ ውስጥ። በዛ 7 አመት ቆይቷል። እዛ ሆኖ ይረዳይ ነበር፣ ጎንደር ያስተምረይ ነበር። ከዛ በመጣ ጊዜ ደግሞ እንዲሁ ሌላ ትዳር መስርቶ ከሱ ጋር እየኖርን ያለን ነበር። እንግዲህ ወደ ትግል አባቴ የወጣው እኔም ደግሞ አባቴን ተከትዬ የወጣሁት ወደ አርማጭሆ፣ ታች አርማጭሆ በላይ አርማጭሆ ብዙ ቆየ። ከዛም ደግሞ ከአባቴ ጋር ትንሽ ቆይታ እያደረኩኝ የግብርናውን ስራ ተያያዝኩኝ እና ረዳ ነበር፣ ቤተሰቦቼን አገለግላቸው ነበር። እና በዛ ህይወት ውስጥ እያለሁ ነበር እንግዲህ አስቤው አይደለም አሜሪካን ሀገር እንደሄድ ያባቴ ወንድም ስላለ ሱዳን ምድር በሱ አማካይነት ወደ አሜሪካን ሄዳለሁ ስል ጌታ ኢየሱስ ክርስቶስ በሱዳን ምድር ላይ ተገናኘኝ። ጌታ ህይወቴን ላንዴ ለመጨረሻ ጊዜ ለወጣ ኢየሱስ ጌታ ነው። እንግዲህ ቅድም ስታወራለን ትንሽ ጨረፍ ያረኳለ ማለት ነው። እንቺም ያው ለውጥ ስለመጣ ምንም ማለት አይደለም። ታጋይ ልበርክ እንዴ ፓስተር? እኔ ታጋይ አይደለሁም፣ የክርስቶስ ግን ታጋይ ነኝ። አይ ወደ ትግል ከአባቴ ጋር ወጣሁ ስለዚህ ምንም ማለት አይደለም። እውነት ነው። ለአባቴ ለሀገሪቱ ነጻነት በደርግ ጊዜ የነበረው ግፍና እግዚአብሔር የለም ተብሎ ነበር በሀገሪቱ ላይ። ከዚህ የተነሳ ጨለማ ምድሪቱ ሞልቶ ነበር ኢትዮጵያ ምድር ላይ። ወጣቱ ላይ ኢህአፓ በማለት ሰዎች ሁሉ ያልቁ ነበር፣ በተለይ በጎንደር ከተማ እንዲሁም በአዲስ አበባ እንደምንሰማው። ከዛም አባቴ ወጣቶች በሚያልቁበት ጊዜ እንዲሁ አልኖርም ለነሱ ነጻነት እዋጋለሁ ብሎ ወደ ገጠር ሲወጣ እኔም አባቴን ለመርዳት እንጂ ለትግል አይደለም። ምክንያቱም ያንን አቅም አልነበረኝም፣ ወደዛ አይምሮም አላሰበም። ግን ከገጠር ሰዎች ጋር እያየሁኝ እንዴት ሞፈር ቀንበር እንደሚሰሩ እነሱን እየተከተሉ መጨረሻ በሁለት ዓመት ውስጥ በሶስት ዓመት ውስጥ ባለጠጋ ሆንኩኝ እና በታች አርማጭሆ እና በትንሽ መቁረጫ ወይም መጥረቢያ እየቆረጥኩኝ ሽመሎችን እየሰነጣጠኩኝ የሚገርም ነገር ነው። እና ሰው ባለው ነገር ላይ ቢጀምር እንኳን ባለጠጋ መሆን ይችላል፣ ከእርሱም አልፎ ሌሎችን መርዳት ይችላል። እና በትንሽ መጥረቢያ እየቆረጥኩኝ ሽመሎችን እየሰነጣጠቅኩ ቤቶችን ሰራለሁኝ፣ ቅርጫቶችን ሰራለሁኝ። ወደ 10 ቀፎዎች ነበሩኝ፣ ፍየሎች ነበሩኝ፣ ከብቶች ነበሩኝ፣ ዶሮዎች፣ በጣም ብዙ ዶሮዎች ነበሩኝ። በትንሽ ዶሮ ጀምሬ ይሄ ብቻ አይደለም፣ 4 አይነት 5 አይነት እህሎች አምርት ነበር። በጣም ብዙ ጎተራዎች ነበሩኝ። ከዚህ የተነሳ ባለጠጋ ሁኜ ሰዎች ሁሉ በጣም የኔ ነገር በቃ ሌላ አድርጓቸው ነበረ። ማለት ልጆቻቸውን ለልጅህ ይባባሉ ነበር። አባቴ ወደ እነሱ በሚሄድበት ጊዜ ልጃችን ለልጄ ይሉ ነበር። እኔ ደግሞ ያንን ጥያቄ አልፈልግም ነበር እና እግዚአብሔር ለካ አላማ ነበረው እና በዚህ አማካይነት እንጂ ትግል ላይ አልነበርኩም። ግን አባቴን ረዳውና አግዛቸው ነበረ። 2 እህቶችም ነበሩ፣ አሳድጋቸው ነበረ። አይ መልካም። እንግዲህ የባለጸጋ ነበርክ። ታዲያ ስደት እንዴት መረጥ ማለት ነው? ያንን ሀብት በጣም የሚገርም ሀብት ነው። ግን በአንድ ወቅት ላይ ደርግ ወታደር መጥተው በታች አርማጭሆ መጡና ያንን ሁሉ በእሳት አቃጠሉት። ከዛ የተነሳ እኔ ወደ አሜሪካን ሀገር ሄጄ ዶክተር መብራቱ መባል ፈልግ ነበርና እሄዳለሁ ብዬ በዛ አማካኝነት ሌላ ዶክተር ታገኘ ማለት ነው። አዎ ማለት ተናልቻ ማለት ነበር በጊዜው። አዎ በቃ የምድሪቱ ነገር የሀገሬ ነገር እንደዚህ ከሆነ ከቀጠለ የኔ ፊውቸር ምንድን ነው መማር አለብኝ በሚል ወደ ሱዳን ሀገር ሄድኩኝ። ሱዳን ሄጄ አባቴን ወንድም አገኘው፣ ከሱ ጋር ኖር ነበር። እሱ ወደ አሜሪካን ፕሮሰስ ጀምሮ ስለነበር ጨረሰ። እሱን ፕሮሰስ ለመከታተል ሲሄድ ነው ከምራኮባ ሪፊጂ ካምፕ ከዛ ተነስቼ ግዳሪ በመመላለስበት ጊዜ የፔንቲኮስታል ቸርች እንዳለ ሰማው፣ ደብዳቤ ለመቀበል በዛ ማካይነት እነሱ ወድጄ ወይም ደግሞ ወንጌል ፈልጌ ተጠምቼ ሳይሆን ግን
ሃይማኖት ስላለኝ ምንም ያለ አይመስልም ሌላ ሃይማኖት ህይወት ያለ አልመስልም እና እነሱ ደግሞ ያንን የእግዚአብሔርን ቃል ካካፈሉ በኋላ ደብዳቤን ከዛ በኋላ ለሰዎች ሁሉ የሰማቸው እየጠሩ ይሰጣሉ እኔም በዛም አማካይነት ጌታ ኢየሱስን ተገናኘኝ አግኝቼው ሳይሆን ተገናኘኝ መልካም ግን ያው ባለፈው ስተጫውተን ወይ ደግሞ እንዲቁጭ ብለን ሻይ ቡና ስንል ያው ብዙ ወገኖቻችን በዚህ ሰዓት በስደት ይወጡ ነው ስደት ብዙ ሰው ምን እንደሆነ አያውቁ ማለት ነው አንተ ግን ከጎንደር ተነስተ ሱዳን ለመግባት የሄድካቸው መንገዶች በጣም የሚገርሙ ናቸው እዚህ የፓስተር መብራቱ የበራ ወንዝ የሚል መጽሐፍ አለ ሁሉም ባዮግራፊው ታሪኩ እዚህ ላይ አለ ይሄ መጽሐፍ እኔ ነኝ ያስመረኩት በዚህ አጋጣሚ ከተጻፈ በ2010 ዓመተ ምህረት ነው በጣም የግል ታሪክ ሆኖ ግን በጣም ብዙ ወጣቶችን ያስተምራል ብዬ አስባለሁ የበራ ወንዝ የሚተባለው አይመስለኛል የሱዳን በራ ነው በበራ ውስጥ ስላለ ወንዝ በራውስ ምን እንደሚመስል እስቲ ወደ ኋላ መለስ ብለን በትዝታ በታወሳን በጣም ደስ ይላል ይሄ በራሃ ወንዝል ያባይ በራሃ ወይም አባይ በሚሄድበት ወንዝ የሚታየው የበራሃ ልምላሜ አይደል ይሄ መንፈሳዊ አባባል ነው እግዚአብሔር በውስጤ ያስቀመጠውን ራእይ ወይም በውስጤ ያስቀመጠውና የሰራውን ትልቅ በጎ ስራ አለ በህይወቴ ብዙ ፖቴንሻል አለኝ ብዙ ለህዝቤ መናገር የምፈልግበት ትምርቶች አሉኝ ትምርቶች ብቻ አይደለም ስብከቶች አሉኝ እንደገና ደግሞ መዝሙሮች አሉኝ እግዚአብሔር በዚህ ህይወት ውስጥ የሰራው ስራ አለ በሱዳን በረሃ በመቆይበት ጊዜ ምንም ረዳት በሌለበት ጊዜ ራሱ ረዳት ሆነ የእግዚአብሔር መንፈስ በኔ ላይ ነበር እና ህይወት ሰጠኝ ህይወት ከሰጠኝ በኋላ ማንም መስክሮልኝ አይደለም ማለት ማንም ነግሮኝ አይደለም ሚሽነሪ ሆንኩት ግን ራሴን ያገኘሁት ግን ህይወቴ ከተለወጠ በኋላ ቆሚ አደባባይ ላይ ለአረቦች የሱ አልመሲ በያበኩም ያጀማ ይያልኩ ይናገር ነበር እና ለህዝቤም ደግሞ ኢየሱስ ክርስቶስ ያድናቸዋል ይወዳቸዋል ይያልኩ እመሰክር ነበር ራሴን ያገኘሁት ውጪ ነው እና በየበራሃው የእግዚአብሔር መንፈስ እየነዳ በየበራሃው ላሉ ወንድሞቼና እህቶቼ ወንጌልን እሰብክ ነበር አስተምር ነበርና የበራሃው ወንዝ የተባለበት ምክንያት እግዚአብሔር በህይወቴ ውስጥ መንፈስ ቅዱስ በገባ ጊዜ በራሃ የሆነው ህይወቴን ለውጦት ከዛም ደግሞ ለምላሜ ያድርገዋል የህይወትን እንጀራ የህይወትን ቃል የሆነውን መንፈሱን ሰጥቶኝ በሱ በስደት ምድር ላይ ለ14 አመት ተኩል ነበር የቆየሁት በሱዳንና በግብጽ ምድር ላይ እግዚአብሔር ባለ ብዙ ፍሬ ያድርገውኛል ከወንጌል የተነሳ ከጸጋው የተነሳ ከምህረቱ የተነሳ ይሄን በማድረጉ ብዙዎቹ በእኔ አማካይነት ወደ ጌታ መንግስት መጥተዋል ብዙ ህዝቦች ብዙ ሺዎች ደግሞ በወንጌል ተደርሰዋል በሱዳን በስደት በነበርኩበት ጊዜ በካይሮ በነበርኩበት ጊዜ ከዛም ደግሞ እግዚአብሔር ረድቶኝ ወደ አውስትራሊያ ምድር መጣሁ እግዚአብሔር ደግሞ እዛ ምድር ላይ ብዙ ስራ ሰራ እግዚአብሔር ስሙ የተባረከ ይሁን በህዝባችን አልፈን ወደ አቦርጂነስ ወደ አውስትራሊያን ኔሽን ወንጌልን ሰብካለን ቃሉን ዘራለን እግዚአብሔር በህይወት ያደረገው ብዙ ነገር አለ ከዛም በ20 አመት ተመልሼ ወደ ምድሬ ተመለስኩ ከዛም የወንጌል ሸክም ሰጠኝ ለ20 አመታት በገጠር በሰሜንና በደቡብ በመስራቅና በምዕራብ ኢትዮጵያ ጌታ አቅም እንደሰጠን ከቅዱሳን ወንድሞችና አህቶች ጋራ ወንጌል በማዳረስ በረሃውን ሁሉ በወንጌል በመድረስ እግዚአብሔር መንፈስ የሰራው ታላቅ ስራ ነው በዚህ የበረሃ ወንዝ በሚለው መጽሐፍ ህይወቴን እግዚአብሔር የሰራው ስራ ነው ራሱ ዳይሬክተር ነው እሱ ነው በቃ እኔ ተወናዋይ ነኝ ግን እግዚአብሔር በቻፕተሮች ውስጥ ብዙ ስራ የሰራው ነገር አለ የሰዎችን ህይወት ሲለውጥ አይቻለሁ ታምራቶች አድርጓል ሙታን አስነስቷል እግዚአብሔር ጆሮአቸውን ከፍቷል ደንቆሮችን እግዚአብሔር ብዙ በጨለማ ውስጥ የታሰሩት ነበሩ በጥንቆላ ባስማስ ከነ ጭፍራዎቻቸው ሁሉ ወደ ጌታ መንግስት መጥቷል ተራራዎችን ሁሉ ይሰጠናል አገሩን ሁሉ ይሰጠናል ደቡብ ኢትዮጵያ በጣነ ቦዲ ነሙርሲ ነባጫ ነያንጋቶን ነሱርማ በዚህ በእነዚህ ሁሉ በመሄድበት ሁሉ እግዚአብሔር ባለ ብዙ ህዝብ አድርገውናል በሰሜን ኢትዮጵያ በአርማጭ ወልቃይት ጠገዴ በተለይ ብዙ ሰራዊቶች አሉ በሰሜን ላይ ማንደርግራውንድ የሚያገለግሉ በካህናት አገልግሎት እግዚአብሔር የረዳቸው የሚያገለግሉ የእግዚአብሔር ቃል ያላቸው እግዚአብሔር ዛሬ በስራ ላይ ነው እና እነዚህ ሁሉ ስንሰራ እግዚአብሔር ያደረገው ታምራት በዛ ውስጥ አለ ዛሬም በኔ ህይወት ብቻ አይደለም በእናንተም ህይወት እግዚአብሔር ይሄን ታምር ያደረገ እግዚአብሔር መንፈስ እስከ ታዘዘነው ድረስ መንፈስ ቅዱስ የሚሰራው ስራ የሰውን ህይወት ለውጦ ለበረከት ያደርጋል። ጌታ ኢየሱስም አለ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ መጽሐፍ እንዳለ ነው ከሆዱ የህይወት ወንዝ ይፈልቃል የህይወት ወንዝ ይፈልቃል
እና ወንዝ ከፈለቀ ወንዝ ገደብ የለውም፣ ወንዝ አገር የለውም፣ ወንዝ መነሻ አለው፣ ወንዝ የራሱ ነገር የለውም። ለነገድና ለቋንቋ ለወገን የሚሆን የእግዚአብሔር ምንጭ ነው። ስለዚህ ይሄ ወንዝ ደግሞ በመደበዳም ያልፋል፣ በፈረንጆችም ያልፋል፣ በአህበሾችም ያልፋል፣ በህዝባችን በአፍሪካ ውስጥ ያልፋል። በሄደበት ሁሉ ክብሩን ለጌታ ያመጣል። ኢየሱስ ክርስቶስ ጌታ ነው። ከዚህ ወንዝ የተነሳ ብዙዎች በሕይወት አሉ። ከዚህ ወንዝ የተነሳ ብዙዎች ተፈውሰዋል። ከዚህ ወንዝ የተነሳ ብዙዎች በልጽገዋል፣ በመንፈስም በስጋ ገጠሩን፣ ከተማውን፣ ገዳማትን የሚሰራ እግዚአብሔር መንፈስ ከኛ ጋር አለ። ኢየሱስ ያድናል። አይ መልካም። እንግዲህ ፓስተር ወደ ትልቅ ስብከት ባላቋረጥም ብዬ ነው ይህ ቃለ ምልልስ ስለሆነ እንደው ይህ ስብከት የቃል ጊዜ በደንብ ሰጣለሁ በሚቀጥለው ክፍል እናርግና ውስጤ ሁለውን የእግዚአብሔር ቃል በእውነተኛ ቁጭ ብለን እንማራለንና እንደው ለትምህርት እንዲሆን ለወጣቶችም የሚስዮን አገልግሎት ከዚህ በዚህ ፕሮግራም ላይ የተለያዩ እንግዶች ይስን ስለምንቀርብ ደስ ይላል። አንዱ ዝም ብሎ ሚስዮንነት ሲባል ዝም ብሎ አይደለም የሚመጣውና የአሁን ከሱዳን የበረሃ ጉዞ የግብጽ የበረሃ ጉዞ እንደው ምን ይመስላል? ምን ስገጥሞ ያውቃል? ያጋጠመ ተግዳሮት አለ? ጉዞ መቼም በበረሃ በጣም ከባድ ነው። ውሃ ጥም አለ፣ መንገድ ጥፋት። እነሱን መለስ ብለህ ትንሽ ብታስታውሰን። አዎ በጣም ደስ ይላል። በተለይ በበረሃ በሱዳን በረሃ ብዙ እንግልቶች አሉ እና በረሃው ላይ ወንዛል እንትን አለ፣ ይሄ ዘንዶዎች አሉ፣ እባብ አለ እና በምትሄድበት ሁሉ አስፈሪ አውሬዎች አሉ እና በሱዳን ሀገር አቋርጠን በምንሄድበት ጊዜ ከዛም ተነስተን ደግሞ ወደ ግብጽ ሀገር ለ28 ቀን ነው የተጓዝኩት እና ይሄ ቀላል አይደለም። ይሄ መቼም በሰው አይቻልም፣ በእግዚአብሔር ካለ ማለትም በእግራችሁ ለ28 ቀን። አዎ እና እግዚአብሔር መልአክ ካንተ ጋር ይሆናል፣ ጌታ ይመራሃል አለኝ። ጌታ መልአኩን እየተከተልኩ ሄድኩኝ እና በበረሃ ይሄ ትልቅ ሰፊ የሆነ ፕሮግራም የሚወስድ ነው እና ጊንጦች ነበሩ፣ ጅቦች አሉ፣ ቀበሮች ይከቡናል። ምን ሄደው በሌሊት ነው። ይሄ ብቻ አይደለም፣ ተኝተን ውሃተን ወንዙ ስትሬት አይደለም የሄደው የአባይ ወንዝ እና እሱን ተከትለን ነው የምንሄደው። ብዙ አንቀርበውም። ለምን? ወታደሮች የሀገር ጠባቂ ስላሉ በጨረቃ ነው የምንሄደው፣ አሸዋ ነው እና ድንገት ስንደርስ ወታደሮች እናገኛለን። ሳያዩን እኛ በስፋት አስፍተን እንሄዳለን። ከዚህ የተነሳ ቀንቀን ዋሻ ውስጥ የምናድረው ምንውለው፣ ሌሊት ልክ ወደ ማታ ምሽት ሲል እንነሳለን። ቀን ላይ ማትሄዱት ልምድ ነው? አንደኛ ሙቀቱ አትችለውም። ወደ 52 ዲግሪ ነው። በተለይ በዓለም ላይ የታወቀ ሳህራ ዴዘርት የሚባል ነው። በዛ ውስጥ አቋርጠን ነው የምንሄደው እና ይሄ ብቻ አይደለም። እንደገና ደግሞ እነዚህ የበረሃ የነሱ አገር ጠባቂዎች አሉ፣ ወታደሮች። እነሱም ካገኙ ደግሞ በሩቅ መሳሪያ ያዩሃል። ስለዚህ በጨለማ ግን አያዩህም። ድንገት እንዲያውም ተኝተው ወይም ድንገት ምሽጋቸው ስን ነው እንደርሰው አንዳንዴ በጨረቃ ስለሆነ፣ ከዛ አስፍተን ልክ እንደ ወታደር አስፍተን እንሄዳለን። በረሀኛ ስለሆንኩኝ ድሮም ጀምሮ እግዚአብሔር በዚህ ሁሉ ያሰለጠነኝ ነበረ እና አንዳንዴ ውሃውን አተን ድንገት ስንሄድ ውሃውን እናገኛለን፣ ደክሞ እንተኛለን። ስንተኛ ደግሞ ሌሊት አውሬዎች አሉ፣ የሌሊት ተረኞች አሉ። እኛ ሰዎች ቀን አይደለም የምንሄደው፣ እነሱ ደግሞ የሚመጡ አሉ። አንዳንዱ እንደ እባብ አይነት፣ እንደ አንበሳ፣ እንደ ተለያየ አይነት አውሬዎች ይመጡና እኛን አይተውን ይመለሳሉ እና ጧት ስንነሳ ዱካቸው እናያለን። እና ከዚህ ሁሉ እግዚአብሔር ታድገውናል። የእግዚአብሔር መልአክ ይጠብቀን ነበር። እግዚአብሔር ባይጠብቀን በዛው እናብድ ነበር ወይም እንሞት ነበር። እግዚአብሔር ምሕረት ባያደርግልን ነው። እና ቻሌንጆች ነበሩ። ይሄ ብቻ አይደለም፣ ጫማችን ያልቃል። ይሄ ብቻ አይደለም፣ በመካከላችን የሀሳብ ልዩነቶች ነበሩ። አንዱ ወደፊት ይላል፣ አንዱ ወደኋላ ይላል። እና ማንነት የሚታይበትና የሚፈተንበት ምድረ በዳ ስትገባ ነው። በመንፈሳዊ ዓለምም በፊዚካል ዓለምም ማንነት የሚታየው እምነት ወይም ደግሞ የእምነት ጽናት የሚታየው ምንም ነገር በሌለበት ጊዜ ትፈተናል። ግን በዛ ውስጥ ታግሰህ ማምለጥ ነው። እግዚአብሔር ካንተ ጋር ከሆነ እግዚአብሔር ይመራል። አይ መልካም ፓስተር፣ እንግዲህ ወደ የሚቀጥለው ጥያቄ ስገባ ይሄ የበረሃ ጉዞ ከተጠናቀቀ በኋላ በደንብ ታብራረዋል ብዬ ነበረ። እንግዲህ ህዝቡ መጽሐፉ ላይ መሰለኝ ብዙ አልነካካው። መልካም ዋን አውቀዋለሁ፣ አንብቤዋለሁ። ደስ የሚል ታሪክ ስለሆነ ነው። ይህንን ጉዞ እንደጨረስክ ወደ ግብጽ ካይሮ ከተማ በታምራት ውስጥ አልፈ እንደገባህና ቤተ ክርስቲያን እንዳገኘና ከእነሱ ጋር ጆይን እንዳረክ እየነገርከን ነው። ምን ይመስል ነበር በግብጽ ያለው መንፈሳዊ ህይወት? መንፈሳዊስ መቼም ጌታን ማግኘት አለ፣ ደህንነት አለ፣ ከዛ ደግሞ ለአገልግሎት ራእይ መቀበል አለ። ምን ይመስል ነበር? አዎ ግብጽ ላይ የነበረኝ ቆይታ በጣም የሚገርም ነው እና እንደገባሁ ግራ የገባኝ ጊዜ ነበረ። ምን ማለት ነው? የማየው ቤተክርስቲያን ውስጥ ድብልቅልቅ ያለ
በቃ ተጠምቼ ተርቤ የመጣሁት ቤተክርስቲያን ውስጥ ማየው ሌላ ነገር ነው። ዓለማዊነት ይበዛል። በተለይ 75% በቃ ዓለማዊነች በቃ እንደፈለጉ የሚያደርጉበት ቤተክርስቲያን ሆኖ ነው ያገኘሁት። እና አንድ የማቆ ወንድም ነበረ፣ ወንድማችን መላኩ የሚባል ሙልቀም የሚባል ወንድም ነበረ። እና ግብጽ ሱዳን ሀገር ምትሰራ ነበር ይለኝ ነበር። እና ግብጽ ሱዳን ሀገር ያለው ጊታር አንዳንዴ ይጫወታለሁ ስለው ያቺ በገና በቃ እግዚአብሔር ረዳኝና ያቺን በገና ተከራንትን ብሏት መጣ። ከሰላም ተውሷት መጣ። እነሱ ደግሞ ስለ በገና ወይም ደግሞ ስለ ጊታር ምጫውትላቸው ይጸልዩ ነበር። ክርስቲያኖች ትንሽ ነበሩ ወቅቱ። እና እነሱን አግኝቻለሁ። ከዛ ያቺን ከሰላም ነው ደግሞ የተዋሱት። እሱን ቃኝቼ መዝሙር ዘመርኩ። በጣም ደስ አላቸው። በጣም ሐሴት አደረጉ። ይሄ ብቻ አይደለም፣ ያቺ በገና ይዛኝ ወደ መድረክ መጣች እና ሳፖርት አደረጉኝ ወገኖች። በዚህም ፌቨር አገኘው። ይሄ ብቻ አይደለም፣ ያቺ በገና ይዛኝ ወደ እግዚአብሔር ቃል መድረክ ሰጠች። ከዛ የጽድቅ ወንጌል መስበክ ሲጀምር እነዛ ዓለማውያኖች በሙሉ ከቤተክርስቲያን መውጣት ጀመሩ እና ከወገኖች ጋራ የእግዚአብሔርን ስራ እየሰራን ትልቅ ሪቫይቫል መጣ። በጣም ይገርም ስራ በዛለን እና በሳምንት ቢያንስ 3 ፕሮግራሞች ነበሩ፣ የውድ ፕሮግራም፣ የማክሰኞ ፕሮግራም፣ የአር ፕሮግራም እና በተለያየ ስፍራዎች ደግሞ የጸሎት ሰራዊት ነበረን። እንጸልያለን፣ በቃ አጋንንት አይቆም፣ ወንጌል ሰብካለን፣ ሰዎች ሁሉ ይድናሉ። የማንጠብቀው ነገር ሆነ እና እኔም ደግሞ ስራ አገኘው። እዛ ግቢ ውስጥ ስራ አይገኝ ብሎ እንደ ልጅ ስራ አገኘው። የዛው ቸርች ደግሞ ኃላፊ ሆንኩኝ። እንደገና ብዙ ህዝብ ወደ ጌታ መንግስት መምጣት ጀመረ። ውጭ እየሄድ የምንሰብከው አቆምንና አሁን የሚመጣውን ህዝብ ማስተናገድ ጀመረን እና በጣም አንድነት ነበረን፣ ፍቅር ነበረን። ተያይዘን ሰራለን እና ለወንጌል ስራም እንደገና እንወጣለን በየክፍለ ሀገሩ። አሌክሳንደር የሚባል ደግሞ እዛ ቸርች መሰረትን። ከዛ በየረፍትም ደግሞ ወደ ሲና ማውንቴን እንሄዳለን፣ ህዝቡን ይዘን በባስ እንሄዳለን። ነጻነት ነበረን። የእግዚአብሔር ክብር በእኛ ላይ ስለነበር አጋንንቶች እኛን አይተው እየጮሁ ይሄዳሉ ከሰው ልጆች ላይ እና ሁልጊዜ ቢያንስ አንድ ሰዓት ተኩል እናመልከዋለን፣ እግዚአብሔር እንዘምራለን አይደለም፣ እናመልከው ነበረ። እናምባቸው በቃ ትዝ ይለኛል። ከማዳም ቤት ነው የሚሰሩት አብዛኛው እህቶቻችን እና እግዚአብሔር ቀንበር ሲሰብር አይቻለሁ፣ እስራት ሲፈታ አይቻለሁ፣ ታላቅ እጁን አይቻለሁ እዛ ምድር ላይ እና በዛ ምድር 3 ዓመት ተኩል ላይ የቆየሁበት ቆይታዬ የሚገርም የእግዚአብሔር እጅ አይቻለሁ እና ትልቅ ታድሶ አይቻለሁ በዛ ምድር ላይ እና እነዛ ወገኖች ዛሬም በዓለም ዙሪያ አሉ። በዛ ምድር ላይም ዛሬም ብዙ ቸርቾች እንዳሉ ሰምቻለሁ። አይ መልካም። እንግዲህ መቼም ኢትዮጵያና ግብጽ ብዙ የሚያገናኝ ጉዳይ አለ። ስለ አባይ ግድብ ስንሰማ እናቃለንና አንተ በነበርክበት ጊዜ እንደው ከመጽሐፍ ቅዱስም ታሪክ ግብጾች ስለ ኢትዮጵያ ያላቸው ነገር እንደው በጊዜው የምታውቀው ነገር አለ ፓስተር? እኔ በእርግጥ ስለነሱ ብዙ ማቀው ነገር የለኝም። እኔ ማቀው በእርግጥ አንዳንድ ነገሮች አሉ። ስለ ባይብል ያው ግብጻውያኖች ያስጨንቋቸው እንደነበረ እስራኤላውያችን በዛን ጊዜ ማለት ነው። አሁንም የስራ ሰዎች እንደሆኑ፣ በጣም ጠንካራ ሰራተኞች እንደሆኑ፣ እንደገናም አንዳንድ ጊዜ አንተ ከየት ነህ የመጣው ሲሉ እኔ የመጣሁት ከሰማይ እላቸዋለሁ። በአረብኛ በእነሱ ቋንቋ አና ጃይመን ሰማ እላቸዋለሁ። እንተ ሰማ መልአክ ነህ ወይ ይሉኛል። ግን ብዙ መረዳት የላቸውም። የተማሩት ያውቃሉ ስለ ኢትዮጵያ፣ ስለ ወንዞቻችን ይረዳሉ። ግን አብዛኛውን ግን ስለ ኢትዮጵያ አይረዱም ነበር። አሁን በአባይ ጉዳይ ግን በደንብ ያውቃሉ። ስለ ህዝባችን ውሃው የት እንደመጣ ያውቃሉ። እርሱ ብቻ ሳይሆን ከእስራኤል ጋር ስለነበራቸው የመጽሐፍ ቅዱስ ታሪክስ በእነሱ አረዳድ ምን ይመስል ነበረ? እንደው በጊዜው ስላለ ፒራሚዱን ምን ማይታል ብዬ ስለማስ ልክ ነህ። ወደዛ ብዙ ዲቴል አልወስድህም። ለምን ትንሽ የማውቀውን ብቻ ነው የማካፍልህ። እስራኤላውያኖች አሁንም በቃ ያለ እነሱ ምንም እንደሌለ ይሄ የድሮ አይነት ነገር መንፈስ አለባቸው። በቃ እኛ ሁሉ እናት፣ በቃ ግብጽ ማለት የዓለም ሁሉ እናት ነው የሚሉ በእነሱ አረብኛ ቋንቋ ይናገሩታል። የዓለም ሁሉ እናት፣ ያለኛ ሌላ የለም የሚል ነው። እንዲያውም አፍሪካ አይደለንም፣ አንተ አፍሪካ ነህ ወይ ይላሉ። አለመረዳታቸው ነው። ግን በዚህ ውስጥ የምታየው ግን በጣም እስራኤልን ይፈራሉ። እና እስራኤል ብለህ ደፍራ ትናገረ እዛ ምድር ላይ ያለን ትንሽቱ ሀገር ብለን ነው ሀበሻ ለሀበሻ ምንነጋገረው። ገና የሰሙት ጊዜ እስራኤል ብለን ድንጋጤ የሚወድቅባቸው እና በጣም ነው በኃይለኛ ነገር የሚያዩን። እኛም እንመስላቸዋለን። ይህን ይመስላል። አይ መልካም ፓስተር። እንግዲህ ሰው መስማት የነበረበት አንዳንድ ታሪክ ነው። ወደ አገልግሎት ከመጣ በኋላ 3 ዓመት ከምናምን ግብጽ ከቆየ በኋላ ወደ እንግዲህ ራቅ ወዳለ ሀገር ደግሞ ጉዞ ጀመርክ። ያ የጉዞ ታሪክ ምንድን ነው? እንዴት ነው? ምን ሳይት ገጥሞ ነው ወደ አውስትራሊያ ለመኖር ሄድከው? ለማገልገልም ለመኖር? በእውነት እኔ በፍጹም አውስትራሊያ እገባለሁ ብዬ አስቤውም አልሜውም አላውቅም። በጂኦግራፊ ብቻ ነው የማውቀው አውስትራሊያ ርቀት እንዳለውና አንድ አህጉር እንደሆነ አውቃለሁ። ግን
ከሱዳን ሰውጣ ያለመዋሸት ለመውጣት ነው የፈለኩት እንጂ በውሸት ለመውጣት ቀላል ነበር አሜሪካን ሀገር ለመሄድ። ግን የእግዚአብሔር ጊዜ ነበር፣ የእግዚአብሔር ጊዜና ሰዓት በዛ በእስራኤል ምድር ለመሄድ አልፌ ነበር ያሰብኩት። ግን እግዚአብሔር ግን በዛ ምድር ላይ ያው እህቶችም አሉ፣ ያው በጸጋ ሳገለግል ያቃሉ፣ ይወዱኛል፣ እወዳቸዋለሁ፣ እህቶቼ ናቸው። ግን ፕላን አልነበረኝም ለማግባት እንኳን። ግን እግዚአብሔር ካንዲት አሁን ካገባዋት ባለቤቴ ከመጋቢ አምሳለ ጋራ ከሷ ጋር ተዋወቀን። እሷም እስራኤል ሀገር ያለች በተሰራ ነበር እስራኤል ኤምባሲ ኢትዮጵያ ኤምባሲ ውስጥ ተሰራ ነበርና ዲፕሎማሲውና ታገለግል ነበር ተሰራ ነበር። እዛም ቸርቹ እንኳን እስራኤል ሀገር አብሮ ሲሰሩ እንደነበረ አብራ ከመሰረቱት አንዱ እንደሆነች ይነግሩኛል። አሁን ያሉት ፓስተሮች ይነግሩኝ ነበርና እዛ ብዙ ዋጋ ነበር፣ ነጻነት አልነበረባቸው አልኖራቸውም ነበር። አንደርግራውንድ ያመልኩ ነበር እስራኤል ሀገር እና ከዛ ተመልሳ ወደ እስራኤል ወደ እህቷ ታላቅ እህቷ ስላለች እስራኤል አውስትራሊያ ለመጠየቅ እዛው ቀረች። ከዛ ያው ከዛ በፊት እንተዋወቅ ነበር በደብዳቤ ብዙ ያገር ህዝብ ይጽፍልኝ ነበር። እንዳሁኑ ሞባይል አልነበረም ግን ሁሉ ጊዜ ደብዳቤ ማለት የሚያጽናናን መልእክት ነው። ከኢትዮጵያ ይጻፍልኛል፣ ከአሜሪካ ይጻፍልኛል፣ እኔም ጽፋለሁ፣ በጣም ጽፋለሁ የሚያጽናና ደብዳቤ የወቅቱ እና በዚህ ከተዋወቁት አንዱ ጓደኛ እሷ የምታውቀው መንግስቴ የሚባል አሁን አሜሪካ ነው ያለው እሱ በቃ እኔም እህቴ ናት እያለ እንድጽፍላት እንደዚህ ይገፋፋኛል፣ እኔም ጻፍኩላት እንደ ኖርማል ማለት ነው። ከጊዜ በኋላ አውስትራሊያ ከሄደች በኋላ ደግሞ አሁንም ደግሞ ጻፍላት ይለኛል። እኔ ደግሞ ይሄ ሰውዬ ምንድነው ስለይቀኝ አልገባኝም። ምክንያቱም እኔ ፕላን የለኝማ የእግዚአብሔርን ጊዜ ጠብቅ ነበረ። አንድ ሁለተኛ በአረብ ምድር ላይ እኔ ራሴ ፕሮግራም አልነበረኝም። ውጭ ከወጣሁ ምናልባት እግዚአብሔር ቢፈቅድ ለአገልግሎቴ የሚጠቅመኛል ለህይወቴ የሚጠቅመኛል ብዬ ጸልያለሁ፣ እንደ ሰዎች ማለት ነው፣ እንደ እግዚአብሔር ሰው። እና ደብዳቤ ደረሳት እንኳን ደህና ገባሽ የሚል ከዛ በኋላ ከጊዜ በኋላ እየቆየ ሲሄድ መንፈስ ቅዱስ ሀሳብ አካፈለኝ እና ይሄ ጊዜው እንደሆነ ከዛ በኋላ በእምነት ጠየቁኝ፣ ሻለችኝ እና ፕሮሰስን አደረግን። ኢንጌጅ ኬስ ነው። በዛ የአውስትራሊያ ጋቨርንመንት አልፈቀደልኝም እና ይህን አንፈቅድም ብለው እኔም ደስ አለኝ። ማለት የእግዚአብሔር ፈቃድ ይሁን እንጂ ችግር አልነበረብኝም የመውጣት። ለምን? የእግዚአብሔር ስራ በዝቶብኝ ስለነበረ። እንዲያውም ከቻልኩኝ አሌክሳንድር የሚባል ከተማ ውስጥ በዛ እየኖርኩ ጀለቢ ያለብሼ አንደርግራውንድ አረቦችን ለመድረስ በወንጌል አንድ የሆነ ኮሌጅ ገብቼ አረቦችን በሙሉ ለመድረስ ነው እንደው ልቤ ነበር። ለምን? ከወንጌል ጋር ነው የኔ ሀሳብና ልቤ አሁንም ወደፊትም ኢየሱስ ጌታ እና በዛ ማካይነት እንደገና ደብዳቤ ኮንግራቹሌሽን የሚል ደረሰኝ። ከዛ ወደ አውስትራሊያ ጌታ ከዛ በፊት ሩቅ ምድር ልካለው አሁን እዚህ ምድር ላይ ያለውን ስራን ጨርሳብ ሲለኝ አልጠበቅኩም። እግዚአብሔር እንደተናገረው ሆነ። ወደ አውስትራሊያ ሄድኩኝ። ከወጣሁ እንግዲህ በ14 ዓመት ተኩል አውስትራሊያ ገባሁ። ከዛ 6 ዓመት ቆይቼ ነው ከዛ በኋላ ወደ ኢትዮጵያ የተመለስኩት። እዛም ካገባ በኋላ 2 ልጆች ሰጠኝ። እነሱም አሁን ዩኒቨርሲቲ ውስጥ አሉ። በከተሞች ላይ እግዚአብሔርን ቃል አካፍል ነበረ እና አደራጅ ነበር ቸርቾችን። ከዛ በኋላ ነው እግዚአብሔር አምላክ ወደ ምድሬ በ20 ዓመት እንደ ያዕቆብ ያመጣኝ ማለት ነው። መልካም። እንግዲህ አውስትራሊያ እና አፍሪካ የቷ ግብጽ ከፍተኛ ልዩነት አላቸው። ስልጣኔም ባህሉም ወጉም እዛ ቤተሰብና ልጆች እንዳሉ ነግረኛል። ብዙ ጊዜ ግን አያለው ኢትዮጵያ ውስጥ በተለያየ ገጠም ትመጣል። አዲስ አበባ ትንሽ አያለው የት ለብረክ ስለ ማማጠሩ ሀገር የለም እኛም አናውቀውም። እና የሆነም ፎቶንም እንግዲህ ከተቻለ እንደለቃለን። ፓስተር ብዙ ጊዜ አዲስ አበባ ማላይ መጣ ታች አርማጮ ሂጅ መጣው የዮሐናት ቦታ ላይ ወጣው ደቡብ ደርሼ መጣው ነው። እና ግን በጣም በተከታታይ ትመጣለ። አገልግሎት እዚህ ነው ፓስተር? አዎ፣ መቼም ሰው ልቡ ባለበት መዝገቡ እዛ ነው ይላል መጽሐፍ ቅዱስ ሲናገር። እና ኢትዮጵያ አውስትራሊያ ብዙ ዘመን ቆየው ወደ 23 ዓመት ቆይቻለሁ አሁን። እና በ2001 ነው በፈረንጆች ወደዚህ ሀገር የመጣው። ስመጣ አለቀስኩኝ። ኢትዮጵያን የጠበቅኳት የሳልኳት እንደዚህ አልነበረ። እና አስለቀሰኝ፣ ህዝቡን ሳየው አስለቀሰኝ፣ መንገዱን ሳይ አስለቀሰኝ፣ ሁኔታውን በቃ ሁሉን ሳይ በቃ አስለቀሰኝ። ይሄ ካስለቀሰኝ አዲስ አበባ ጎንደር ጨርሶ ደግሞ አስለቀሰኝ። ይሄ ብቻ አይደለም ገጠሩማ ጭራሽ በቃ ባሰብኝ። እና ጌታ ውስጤን በቃ ውስጤን ገባውና ውስጤን በላው። በቃ ማለት እንዴት ብዬ ልግለጽልህ? የሰዎች ውስጤን ገባ። በቃ የሰዎች ርኅራኄ፣ ድሆች ምስኪኖች ምንም ማያውቁ እንደዛ እንደተወለዱ ከዛው እንደሚሞቱ ገባኝ። ወጣቶችም ህጻናቶችም ሳይቀሩ እና ከዛን ጊዜ ጀምሮ 6 ወር ቆያለሁ። ብዙ ጊዜ በእግሬ ነው የምሄደው፣ መኪና አልጠቀምም።
እና ገጠሮች በተለይ 3 ቀን እንጓዛለን 4 ቀን እንጓዛለን ሰሜን ላይ ደቡብ ላይ ምስራቅ ላይ እንታመማለን ምግብ የለም የነሱን የሰጡን ገጠር ሰዎች መሬታቸው ታኝተን እግራችን ያጥቡናል ቆሎ ይሰጡናል በዛን እንተኛለን እና ግን ከነሱ ጋር ማሳልፈው የእግዚአብሔርን ቃል ሸርስ አረጋቸው ጌታ ይፈውሳቸዋል ጌታን ይቀበላሉ ከዚህ በለጠ ሀብት የለም ስጋዬ ነው አውስትራሊያ ያለው እንጂ ልቤ እዚህ ነው ምድሬ ላይ ነው ያለው ህዝቤን በጣም ወዳለሁ የምትወደውን ነገር ነው የምትጠብቀው የምትወደውን ነገር ነው ዋጋ የምትከፍትለት የምትወደውን ነገር ነው ሁሉ ጊዜ የምታወራው እና መታየኝ ያው አዲስ አበባ ብዙ አልቆይም ለምን አልፌ ልሄድ ብቻ ነው እናንተ ናችሁ የሚሄደው ደቡብ ላይ ስለሄድ በቃ ያስለቅሶኛል በቃ ሰው የለላቸው ረዳት የለላቸው ስታይ ራቆቱን ሰውን ስታይ ያውን በጥላት ስራ ተታስሮ ስታይ ህፃናቶች ሁሉ እንደዚህ ራቆታቸው ሆኖ ከበውን ሲያዩ ከ30 እስከ 60 በላይ ህፃናቶች ሲያዩ እኔ ነኝ የሚጠብቁት እነዚህ ሰዎች እኔ ነኝ ተስፋቸው በእኔ ውስጥ ያለው ኢየሱስ ነው ተስፋቸው ስለዚህ እነዚህ እኔ ሳልሞት እነዚህ ሰዎች መدرس አለብኝ በማለት ያው በተሰጠኝ ጸጋ እነዚህን 20 አመቶች እንድሮጥ ረድቶኛል እግዚአብሔር መልካም እንግዲህ አብዛኛው ወደ ሰሜን ኢትዮጵያ ደቡብ ኢትዮጵያም ተሄዳለ የተለያየ ወንጌል አገልግሎት ዘዴዎች አሉ በተለይ ሚስጥራዊ የሆኑ የሚስጥራ አገልግሎቶች በጣም ብዙና ብዙዎች እንዲየጠቀሙናቃለሁ እነትና በዛ ላይ ደግሞ ወንጌል በደረቁ አይደለም አንተ ጋር እንደምሰማው ማህበራዊ አገልግሎት ላይ ተሳትፋል ህዝቡን ማገዝ መርዳት አቅም በፈቀደ መልኩና እስቲ ከተሰሩ ስራዎች ካሉ እንደሰው ቢያቀው ወንጌልና አብሮ እነት ነው ጌታ ኢየሱስ ክርስቶስ አዋሪያቶችን ሲጠራቸው የሚበሉትን ስጧቸው ቃል ብቻ አልነገራቸው ቃሉን ብቻ ነገሩ አላለም ያላችሁን ስጡ ነው ያካፍሉን ያላችሁና እኔ ኖሮኝ አይደለም ግን ጌታ በጄ ወይም በመንገዴ የሚሰጠኝን ወገኖች በረከት አድርገው የሚሰጡኝን አካፍላለሁ እሱም ልብስ አለብሳቸዋለሁ ውሃ ከፍትላቸዋለሁ ብዙ ውሃዎች ጉድጓድ ተከፍተዋል ብዙ አገሮች የሁለት ቀን የሶስት ቀን የሚሄዱበት መንገድ ላይ አውራ መንገድ ላይ ትምህርት ቤት 3-600 ሰዎች ተማሪዎች ያሉበት አስተማሪዎች ያሉበት የሚበሉት የሚጠጡት እንኳን የሌሉ ሰዎች ያንን ውሃ እንዲያጠቡበት እንዲታጠቡበት ህዝቡ ደግሞ እንዲጠጣው አልፎ ይዋ ጉድጓድ ማለት ጉድጓዶች አዎ ያስቆፈርኩኝ ውስጥ ጉድጓድ የሚቆፍሩ ሰዎች አሉ በማሽን አይደለም በጣም ጉድጓዱ በጣም ሩቅ ስለሆነ ያስቆፈርኩኝ ከዛ በኋላ ማሽን አለ እሱ ይገባላቸዋል እና በተለይ በሰሜን ኢትዮጵያ ውሃ ጉድጓዶች ብዙ በከፈትን ቦታዎች ብዙዎች በወንጌል ተደርሰዋል ይሄ ብቻ አይደለም ትምህርት ቤት አንድ ገጠር ላይ ብዙዎች ወደ ጌታ መጣናቸውና ልጆች ህፃናቶችን ስናይ ያስለቅሰዋል ቢያንስ 3 ሰዓት ነው የሚጓዙት ከጧት ጀምሮ እስከ በቃ እናስ ሲመለሱ ይተኛሉ ጧት ለሊት ነው የሚሄዱት አይበሉም መንገድ ላይ ወድቃሉ ሳያጠኑ ነው እና ያለኝን ነገር እኔ ዋጋ ከፍላለሁ ብዬ እዛ ቦታ ሰራለሁ ብዬ አቡደቢ ያለች ቤተክርስቲያን ረዳቼ እነ ፓስተር ዮናስ እነ ፓስተር ሚማ ከዛ ያሉት ቅዱሳን እህቶቼ እና ወንድሞቼ በጣም ዋጋ ከፍለዋል እንዲሁም ደግሞ አውስትራሊያ ጽዮን ቤተክርስቲያን እነሱን ኮንትሪቢዩት አድርገው ሰጡኝ ቢያንስ በተወሰነ እንትን ከአንድ እስከ ስድስተኛ ክፍል ጀመርን ከዛ የተጀመረ ዛሬ የሚገርመ ዩኒቨርሲቲ ግራጁዌት አድርገው ኢንጂነሮች ናቸው ተማሪዎቹ አዎ በጌታም ናቸው ኢንጂነሮች ናቸው እና እነዚህን ሰዎች በወንጌል ደርሰን ነው ከዚህ በኋላ አሁን ደግሞ ፊዚካል እግዚአብሔር ህይወታቸው ተለውጦ ምን አየው እና የተለያየ ለውጥ ሆኗል ሶላር ሲስተም እናስገባለን መብራት ሶላር ሲስተም ባይብል እናስገባለን እና አቅማችን በሚፈቅድ መጠን በቤተ እስራኤሎችን በተለይ በዱር ቤቶች ውሃ ጉድጓድ ከከፈትን በኋላ ልብስና ልብሳቸዋለን ደቡብ ኢትዮጵያ ላይ በጣም ብዙ የደከምንበት ነው በጣም ብዙ ቸርቾችን ፕላንት አድርገናል እና ከአብሲያናት ጋር ነው መሰራው እና ከጨረስን በኋላ አግልታችን አገልጋዮቻቸውንም ቸርቾንም ህዝቡንም ለነሱ ነው መንሰጠው በታማኝነት እና በዚህ ሁሉ بنናልፍ በመናልፍበት ጊዜ ኑሮን አይደለም ግን ከጉልለታችን ግን እግዚአብሔር ከሰጠን ከረህራይ ይሄን ፍቅር እናካፍላለን ወንጌል ወንጌል ደግሞ ፍቅር አይደል ወንጌል እኮ ትልቅ ስጦታ ሀብት ነው እኮ ለትውልድ የምሰጠው ነው ብዙ ጨለማ እኮ ብርሃን ሆነዋል ብዙ እኮ ጨለማ የነበረባቸው ዛሬ በብርሃን አይተው ኃይለኛ አገልጋይ ሆነዋል ቸርቾች በጣም አድገዋል እና ብዙ ትውልዶች ተነስተዋል